ጤና ይስጥልኝ አንድምታ ቤተሰቦች የአንድምታ ቲዩተርስ ዩቲዩብ ቻናል ነው። በዚህ ዩቲዩብ ቻናል የተለያዩ ትምህርታዊ ቪዲዮዎችን እንዲሁም ቴክኖሎጂ ነክ ጥቆማዎችን ወደ እናንተ ይዘን የምንቀርብ ይሆናል። ለዛሬ ይዘንላችሁ የቀረብነው የZTE ZXV10 W300 ሞደምን በአጋጣሚ ሪሴት ብናደርግ እንዴት ኮንፊገር እንደምናደርግ ይሆናል። ከቪዲዮአችን ጋር መልካም ቆይታ። መጀመሪያ ኮንፊገር ከማድረጋችን በፊት DSL የምትለው ከፓወር ቀጥሎ ያለችው መብራት በትክክል ቀጥ ብላ መብራቷን ቼክ ማድረግ ይኖርብናል። እሷ ቀጥ ብላ ማትበራ ከሆነ እኛ እየወሰድንበት ያለነው የስቴሽን በትክክል እየሰራ አይደለም፣ ወይም ደግሞ ከስቴሽኑ በኋላ የኛ መስመር ላይ የሆነ ችግር አለ ማለት ነው። ስለዚህ በቅድሚያ እሱ መፈታት አለበት። ሁለተኛው መብራት ቀጥ ብላ የምትበራ ከሆነ ወደ ኮንፊገሬሽናችን መግባት እንችላለን። ሞደማችንን ኮንፊገር ለማድረግ መጀመሪያ ኮንፊገር ከምናደርግበት ዲቫይስ ጋር ኮኔክት መሆን አለበት። በሁለት መንገድ ኮኔክት ማድረግ እንችላለን። የመጀመሪያው ከኮምፒውተራችን ጋር ላን ኬብል በመጠቀም ከሞደሙ ጀርባ ካሉት 4 ፖርቶች አንዱ ላይ በመሰካት አንደኛውን ጫፍ ደግሞ ኮምፒውተራችን RJ ፖርት ላይ በመሰካት ኮኔክት ማድረግ እንችላለን። ሁለተኛው ማለት ደግሞ በዋይፋይ በስልካችን ወይም በኮምፒውተራችን ፓስወርድን አስገብተን ማገናኘት እንችላለን። በዋይፋይ ኮኔክት ለማድረግ እዚች ጋር የኢንተርኔት ምልክቷ ላይ ክሊክ አድርጋለሁ። ከዛ የሞደም ስም ጋር ሄድና አንድ ጊዜ ክሊክ አደርጋለሁ። ያኔም የዚህ የZTE ሞደም ሪሴት በሚደረግ ሰዓት ይህ ZTE የሚለውን ስም ይይዛል። ምንም አይነት ፓስወርድ ደግሞ አይኖረውም። ስለዚህ ቀጥታ ኮኔክት ማድረግ እችላለሁ። ኮኔክት የሚለውን እጫናለሁ። እዚህ ጋር በሚታየው መልኩ ኮኔክት ሆኖልኛል። አሁን ኮንፊገር ማድረግ መጀመር እችላለሁ። ኮንፊገር ለማድረግ ማንኛውንም ብራውዘር መጠቀም እችላለሁ። ስልኬ ላይ ወይም ኮምፒውተሬ ላይ ካሉት ብራውዘሮች አንዱን ከፍታለሁ። ለዛሬ ማይክሮሶፍት ኤጅን ብጠቀም ኤጅ ላይ ደብል ክሊክ አድርግና URL ባሩ ላይ ሄጄ የሞደሙን ዲፎልት IP ሞላለሁ። የZTE ሞደም ዲፎልት IP 192.168.1.1 ነው። ይህንን ከጻፍኩኝ በኋላ ኢንተር እላለሁ። ኢንተር በሚል ሰዓት ዩዘር ኔም እና ፓስወርድ እንዳስገባ ይጠይቀኛል። በዩዘር ኔም ቦታ አድሚን እላለሁ በስሞል ሌተር፣ በፓስወርድን ቦታ ልክ በተመሳሳይ አድሚን ብዬ ጽፋለሁ። አድሚን እላለሁ። ከዛ ሳይኒን የምትለውን በተን ክሊክ አድርጋለሁ። ሳይኒን ካልኩኝ በኋላ አይፒያችንን ኮንፊገር ወደ ማድረግ እናልፋለን። አይፒያችንን ኮንፊገር ለማድረግ ከዚህ ከላይ ካሉት ምርጫዎች ውስጥ ኢንተርፌስ ሴታፕ የምትለው ላይ አንድ ጊዜ ክሊክ አድርጋለሁ። ኢንተርፌስ ሴታፑን በመነካሳት ራሱ የኢንተርኔት ሴታፕ ውስጥ ያስገባኛል። ከኢንተርኔት ሴታፕ ውጭ ካስገባኝ እዚች ጋር ኢንተርኔት የምትለውን በተን ክሊክ አደርጋለሁ። ከዛ የኢንተርኔት ፓራሜትሮቹን እዚህ ጋር እሞላለሁ። በመጀመሪያ የምናገኘው VPI እና VCI ነው። VPI ማለት ቨርቹዋል ፓዝ አይደንቲፋየር ነው። VCI ማለት ደግሞ ቨርቹዋል ሰርኪት አይደንቲፋየር ነው። እነዚህ ሁለቱን ልክ እንደ ኢንተርኔት ሰርቪስ ፕሮቫይደራችን የተለያየ ቁጥር ሊኖራቸው ይችላል። በኢትዮ ቴሌኮም ኬዝ የአይፒ ስታቲክ አይፒን ከሆነ የምንጠቀመው በVPI ትክክል 8ን በVCI ትክክል ደግሞ 81 ነው የምንሞላው። እዚህ ጋር ራሱ በዲፎልት 8ና 81 ብሎ ሞልቶልኛል። ከዛ ኦርድ እና ኢንካፕሱሌሽን እመርጣለሁ። ኢንካፕሱሌሽኑን ስታቲክ አይፒ አድሬስ የሚለውን እመርጥለታለሁ። ስታቲክ አይፒ ላይ አንድ ጊዜ ክሊክ አደርጋለሁ። ስታቲክ አይፒ ከመረጥኩኝ በኋላ በስታቲክ አይፒ ስር ኢንካፕሱሌሽኑን ያስመርጠኛል። ኢንካፕሱሌሽኑን እዚህ ጋር ክሊክ በማድረግ 1483 ብሪጅ አይፒ LLC የሚለውን እመርጣለሁ። እሱ ላይ ክሊክ አደርጋለሁ። ከዛ እነዚህ ጋር 3 ፓራሜትሮች እናገኛለን። እነዚህ 3 ፓራሜትሮች ስታቲክ አይፒ አድሬስ፣ አይፒ ሰብኔት ማስክ እና ጌትዌይ ናቸው። እነዚህ 3ቱ ፓራሜትሮች ልክ ኢንተርኔታችን በሚገባ ሰዓት የምንፈርምበት ወረቀት አለ። ከዛ ከምንፈርምበት ወረቀት ላይ አይፒ አድሬሱ ማግኘት እንችላለን። ሰብኔት ማስኩና ጌትዌዩን ደግሞ በሚገባ ሰዓት ቴክኒሻኑን ብንጠይቀው ይነግረናል። በዛ በተጨማሪ ደግሞ ሰብኔት ማስክ በአይፒ አድሬስ ሲዳር ኖቴሽን ተመስርቶ ካልኩሌት ተደርጎ የሚመጣ ነገር ነው። እሱን እንዴት ካልኩሌት እንደምናደርግ ከዚህ በፊት በሌላ ቪዲዮ ገልጸናል። እሱን ሊንክ ዲስክሪፕሽን ቦክስ ላይ እናስቀምጥላችኋለን። ከዛ አይቶ መረዳት ይቻላል። ከዛ ውጪ ደግሞ ኢንተርኔታችን እየሰራ ባለበት ሰዓት ስታተስ ውስጥ ገብተን እነዚህ 3ቱን ዳታዎች መዝግበን ብናስቀምጥ ወደፊት ለሚያጋጥመን ችግር መፍትሄ ይሆኑናል። ስለዚህ እነሱ መዝግበን ካስቀመጥነው ዳታ ላይ ወስደን እንሞላቸዋለን። ለምሳሌ ያክል አይፒ አድሬሳችን 10.150.55.87 ነው ብለን እናስብ። ሰብኔት ማስካችን ደግሞ ልክ በስላሹ መሰረት ነው የሚሞላው። ቅድም እንዳልኳችሁ
ሰብኔት ማስካችን ደግሞ 255.255.224.0 ሊሆን ይችላል። እሱ በዚህ መልኩ እንሞላለን። ጌትዌው ደግሞ ልክ እንደ አይፒ አድሬሱ የሚቀያየር ነው የሚሆነው። ለምሳሌ ያክል አሁን ለዚህ አይፒ አድሬስ ዲፎልት ጌትዌው የሚሆነው 10.150.48.1 ነው። ለምሳሌ ያክል ደግሞ አይፒ አድሬሳችን 10.150.97.87 ቢሆን ዲፎልት ጌትዌው 10.150.96.1 ይሆናል። ልክ በዚህ መልኩ አይፒ አድሬሶቹ በተቀያየሩ ቁጥር ጌትዌውም የሚቀያየር ይሆናል። ጌትዌውን በአብዛኛውን ጊዜ ተመሳሳይ አካባቢ ያሉ ኢንተርኔቶች ተመሳሳይ የሚሆኑበት አጋጣሚ በጣም ሰፊ ነው። ስለዚህ ጎረቤታችን ዋይፋይ የሚጠቀም ሰው ካለ ከነሱ ጋር ሄደን የእነሱ ሞደም ውስጥ ገብተን ጌትዌውን ከነሱ ላይ መውሰድ እንችላለን። እዚህ ጋር የአይፒያችን የመጀመሪያዎቹ ሁለት ቁጥሮች ተመሳሳይ መሆን አለባቸው። ለምሳሌ 10.150 የሚለው ይሄ ቁጥር ጎረቤታችንም ጋር ስንሄድ በተመሳሳይ 10.150 ብሎ የሚጀምር ከሆነ ጌትዌው ተመሳሳይ የሚሆንበት እድል በጣም ሰፊ ነው የሚሆነው። ስለዚህ እሱን መሞከር እንችላለን። ከዛ ውጭ ደግሞ አሁን ለምሳሌ የኛ 10.150 ነው፣ ጎረቤታችን 10.85 ብሎ ሊጀምር ይችላል። በዚህ ሰዓት ላይ ጌትዌው የተለየ ነው የሚሆነው። ይህንን ደግሞ ማንኛውንም የቴሌዛ አካባቢ የሚሰራ የቴሌ ቴክኒሻን ብንጠይቀው ሲምፕሊ ሰፖርት ሊያደርገን ይችላል። ይህንን ከነሱ መጠየቅ እንችላለን። እነዚህ ሶስቱም በዚህ መልኩ ከሞላን በኋላ ሴቭ የሚለውን በተን ሄደን አንድ ጊዜ ክሊክ እናደርጋለን። ሴቭ ካልነው በኋላ እዚህ ጋር የሞላ ናቸው የአይፒ ፓራሜትሮቻችን ሴቭ ይሆኑልናል። በዚህ ሰዓት አሁን ከቴሌ ሰርቨር ጋር ኮኔክትድ ሆኗል፣ ግን ኢንተርኔት ብራውዝ ማድረግ አይችልም። ኢንተርኔት ብራውዝ እንዲያደርግ ዲኤንኤስ መሞላት ይኖርበታል። ያንን ዲኤንኤስ ለመሙላት ደግሞ በዚሁ በኢንተርፌስ ሴታፕ ስር ላን የሚለውን በተን ላን የሚለውን ኦፕሽን አንድ ጊዜ እንጫናለን። እሱን ከተጫንን በኋላ መጨረሻ ዲኤንኤስ የሚለው ጋር እንመጣና ዩዝ አውቶ ዲስከቨር ዲኤንኤስ ሰርቨር ኦንሊ የሚለውን አንድ ጊዜ ክሊክ አድርገን ወደ ዩዘር ዲስከቨር እንቀይረዋለን። ዩዘር ዲስከቨር የሚለው ላይ አንድ ጊዜ እንጫናለን። ከዛ ፕራይመሪ እና ሰከንደሪ ዲኤንኤስ ሰርቨር እንድንሞላ ይጠይቀናል። እዚህ ጋር ዲኤንኤስ ሰርቨር በጣም ብዙ አማራጮች ይኖራል። ከነዛ አማራጮች ውስጥ የተሻለ የምንለው መርጠን መሙላት እንችላለን። ለምሳሌ ያክል በፕራይመሪው ላይ 8.8.8.8 ብንሞላ በሰከንደሪው ላይ ደግሞ 213.55.96.166 ብንሞላ እንችላለን። ከነዚህ ተጨማሪ ደግሞ 4225 ይኖራል፣ 422 ይኖራል። ሌሎችም በጣም ብዙ ዲኤንኤስ ሰርቨሮች ይኖራሉ። የተሻለ የምንለውን እዚህ ጋር መሙላት እንችላለን። እነሱን ከሞላን በኋላ ሴቭ የምትለውን አንድ ጊዜ እንጫናለን። እስካሁን የሄድንባቸውን ስቴፖች በትክክል ከሞላን ኢንተርኔታችን መስራት ይኖርበታል። እነዚህን በትክክል ሞልተን ኢንተርኔታችን ካልሰራ ኢንተርኔታችን ሌላ ተጨማሪ ችግር አለበት ማለት ነው። ስለዚህ 994 ላይ በመደወል የኢንተርኔታችንን ብልሽት አስመዝግበን ቴክኒሻኖች መጥተው እስኪሰሩልን ድረስ መጠበቅ የሚኖርብን ነው የሚሆነው። የZTE ZXV10 W300 ሞደምን ኮንፊገር ማድረግ በአጭሩ ይህንን ይመስላል። በቀጣይ ቪዲዮ የዋይፋይ ፓስወርዳችንን በአጋጣሚ ብንረሳ ወይም ደግሞ ፓስወርዳችንን መቀየር ብንፈልግ በምን መልኩ መቀየር እንደምንችል ይዘንላችሁ የሚቀርብ ይሆናል። ስለተከታተላችሁን እናመሰግናለን። ለቻናል አዲስ የሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰባችንን እንድትሆኑና አዳዲስ ቪዲዮዎችን በምንለቅ ሰዓት መልእክት እንዲደርሳችሁ ከወዲሁ እንጋብዛለን። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልን።